سلام تنا يسألين تملكاتو تاتشن يه يه إنفستر كافي تسانيو سامتاوي پروغراماتشن نو بزاريو پروغراماتشن بالفو سامتي جمعنون بهولت تنياو يدغتنا ترانسفورميشن پلان لا ياتكورو ييت كا امباسادر گرما بروغار بز با ايتيوبيا امباسي واشنگتن دي سي بميگينيو تغينتن انقاتل آلن عبراتشون قوي የኢንዱስትሪ መንደሮች ሊፈጠሩ ቅድ እንዳለ ነግረውኛል ምን አይነት ማኑፋክቸሪንግ ሴክተሮች ላይ ነው የሚያተኩሩት ምን አይነቶቹ ነው የሚያቀፉት ፕሮሞትስ የሚያደርጉት እኛ የተወዳዳሪ ልንሆንባቸው የምንችላቸው ኢንዱስትሪዎች ነው ማምረጥ በአለም ላይ የሚፈልጉ ሁሉንም የምርት አይነት በማምረት ላይ ሳይሆን እኛ በተነጻጻሪ በአለም ላይ ልንወዳደር የምንችልባቸው ኢንዱስትሪዎች የማምረት ነው። እሺ። እነዚህ እኛ በአለም ላይ ተወዳዳሪ ልንሆን የምንችልባቸው ኢንዱስትሪዎች የመጀመሪያው በጉልበት ላይ በሰፊው የሚያተኩሩ ኢንዱስትሪዎች። ለምሳሌ ጨርቃ ጨርቅ ወለን ስንል እንዲሁ ጨርቅ ስለተወደደ አይደለም ወይም ልብስ ስለሚያስፈልግ ሳይሆን እኛ በአለም ላይ በጨርቃ ጨርቅ ኢንዱስትሪዎች ና በአልባሳት በአጠቃላይ ካተኩርን የዚህ አብዛኛው ግባት ጉልበት ስለሆነ የጥሬ እቃ መሰረቱም ደግሞ ኢትዮጵያ ውስጥ ስለሚሆን ጥጥ በአብዛኛው ነው ግባት ስለሆነ በእነዚህ ላይ የተወዳዳሪነት አቅማችን ከፍተኛ ስለሆነ ነው ማለት ነው። ስለዚህ የዚህ አይነት ኢንዱስትሪዎችን የምንመርጠው በመክንያት ነው እኛ ተወዳዳሪ የምንሆንባቸው ስለሆነ። ቆዳና የቆዳ ውጤቶች በተመሳሳይ ከፍተኛ የእንስሳት ሀብት ያለን ነው። በዚሁ ልክ ደግሞ ከዚህ የሚወጣውን የቆዳ ማልፋት ከዛ ያለቀለትን ቆዳ ደግሞ ወደ ተለያዩ የቆዳ ውጤቶች መቀየር ጉልበትን የሚጠይቅ ስለሆነ ጉልበትን የሚጠቀም ስለሆነ እነዚህን ማምረት ስለምንችል ነው። በአለም ላይም በእንደዚህ አይነት በጉልበት ላይ ያተኮሩ ኢንዱስትሪዎች አሁን ወረፋው የአፍሪካ ነው። እንደነ አሜሪካ የነበሩት በጉልበት ላይ የሚያተኩሩ ኢንዱስትሪዎች ተተው ወደ ሌላ ሃይቴክ የገቡበት እና ወደ ኤዥያ የሄደበት ጊዜ ነው የነበረው። አሁን ከኤዥያ ደግሞ ወደ አፍሪካ የሚጓዝበት ነው። ስለዚህ እነዚህን የውጭ ኢንቨስተሮም የሀገር ውስጡንም በእንደዚህ አይነት አካባቢዎች የመሳብና በዚህ የመጠቀም ነው። የኬሚካል ኢንዱስትሪዎችም ተመሳሳይ ናቸው። ለምሳሌኛ ሲሚንቶ ለማምረት ተፈጥሯዊ ሁኔታችን የተመቸ ነው። የላይምስቶን አገር ነው። ማንንም በዚያ ክምችት እኛን የሚበልጥ የለም። ለሀገራችንም ልማት እንደገና ደግሞ ለጎረቤትም ሀገር ይሆናል ማለት ነው። ስለዚህ በመሰረቱ እኛ የተወዳዳሪነት አቅም ባለን ኢንዱስትሪዎች ላይ በማትኮር ነው የምንሰራው ማለት ነው። ተወዳዳሪነት የሚሉት ደግሞ ያው ብዙ ህዝብ ስላለን ቺፕ ሌበር የሚጠቀሙ ኢንዱስትሪዎችን ነው የምንጠቀመው ፎከስ የምናደርግበት ማለት ነው። ተወዳዳሪነት ሲተረጎም ማለት ነው። ካሽ ተወዳዳሪነት የብዙ ነገር ውጤት ነው። የመጀመሪያው የተወዳዳሪነት መመዘኛ የጉልበት ምርታማነት ነው። እሺ። ለምሳሌ እኛም ቻይናም የጨርቃ ጨርቅ ማምረቻ መሳሪያ ከተመሳሳይ ገበያ ልንገዛ እንችል ይሆናል። ከሬተር ከሚባለው ከስዊዘርላንድ ኩባንያ የጨርቃ ጨርቅ ማምረቻ መሳሪያውን እኩል እንገዛና በአለም ገበያ በጨርቅ ስንወዳደር ቻይና ከኛ እጥፍ ምርታማ ከሆነ እኛን ያሸንፈናል ማለት ነው። ስለዚህ የጉልበት ምርታማነት የመጀመሪያው ነገር ነው። ሁለተኛ የግብይት ቀልጣፋነት ነው። በፋብሪካ ደረጃ ተወዳዳሪ በሆነ ዋጋ አምርተን ስናበቃ በምርት ማጓጓዝ በጉምሩክ ሂደት በመሳሰሉት የሚተላለፍ ከሆነ በፋብሪካ ደረጃ የተገኘው የምርታማነት ጠቀሜታ በእነዚህ ሂደት ውስጥ ይጣፋል ማለት ነው። ስለዚህ እነዚህን የተያያዙ ሰንሰለቶች በሙሉ አንድ ላይ በማሻሻል በመለወጥ የተወዳዳሪነት ሁኔታችንን ማምጣት መቻል ማለት ነው። በፋብሪካ ደረጃ ተወዳዳሪ እና ምርታማ መሆን እንደምንችል አይተናል። በአገር ደረጃ ነው ግን ተወዳዳሪነት የሚያስፈልገው በአለም ላይ ለመወዳደር በአገር ደረጃ ተወዳዳሪ መሆን የሚያስችል ሁኔታ መፍጠር ነውና ባሁኑ አንዱ ትኩረት የተሰጠው ነገር ይሄ ነው። ወደ ሰርቪስ ሴክተር ደግሞ እንሂድ። ባለፉት 5 አመታት በ9% ሲያድግ ነበር። አሁን በሚቀጥለው ደግሞ 10% በ10% ያድጋል የሚል እቅድ አለና
ነገር ግን በፕላን ዶክመንቱ ላይ ብዙ ዲቴይል የለም ሰርቪስ ሴክተር እንዴት እንደሚያድግ ማለት ነውና እንዴት ነው የሚያድገው የሰርቪስ ሴክተር በተለይ ለኢኮኖሚው ትልቅ አስተዋጽኦ አለው የጂዲፒው 40% አካባቢ ከሰርቪስ ሴክተሩ ነው የሚመጣውና ይሄንን ሴክተር እንዴት ነው እናሳድገው በሚቀጥሉት 5 አመታት የአገልግሎት ዘርፍ ዋናው ስራው ወይ ተጠቃሚውን ኮንሱመሩን ህዝብ መደገፍ ነው ወይንም ደግሞ ምርቱን የሚያመርቱትን ዘርፎች መደገፍ ነው በዚህ ሂደት ነው የሱ ውጤታማነት የሚመጣው የአገልግሎት ዘርፍ ብለን ስንል ለምሳሌ የጤናውን ማለታችን ነው ጤና የአገልግሎት ዘርፍ አካል ነው ትምህርት የአገልግሎት ዘርፍ አካል ነው ንግድ ብቻ አይደለም አገልግሎት የባንክ አገልግሎት ማለት የአገልግሎት ዘርፍ አካል ነው ትራንስፖርት የአገልግሎት ዘርፍ አካል ነው ቴሌኮሙኒኬሽን የአገልግሎት ዘርፍ አካል ነው ግዙፍ ነው የነዚህ እድገት በአብዛኛው የሚወሰነው ሌሎቹ በፈጠሩት ፍላጎት መጠን ነው እና በዚህ ደረጃ የአገልግሎት ዘርፍ ሳይያድግ ሌሎቹ ሊያድጉ አይችሉም አብረው በተጓዳኝ የሚያድጉ ናቸውና በዝርዝር የያንዳንዱ ዘርፍና ንዑስ ዘርፍ ውስጥ የተመለከቱ ስለሆነ በአጠቃላይ የአገልግሎት ዘርፉን የሚደፍቅ ወይም ደግሞ ወደ ኋላ የሚጎትት ፕላን አይደለም የሚደግፍ ነው እነሱ ወደ ሌላ ርዕስ ልምጣና የዓለም ባንክ ባወጣው ዴታ መሰረት ኢትዮጵያ ህዝብ ወደ 96 ሚሊዮን እንዳለፈ ይናገራል በአመትም ደግሞ ወደ 2.23% ያደገ እንደሚሄድ ነው የሚያሳየው ያ ማለት እንግዲህ በአመት ወደ 2 ሚሊዮን ህዝብ አድ ይደረጋል ማለት ነውና ከዛ በተጨማሪ ደግሞ ወደ 7% የሚሆነው ከ30 አመትና ከዛ በታች እንደሆነ ወደ 43% የሆነው ደግሞ ከ15 አመትና ከዛ በታች የሆኑ ህፃናት ልጆች እንደሆኑ ነው የሚያሳየው ይወጣት የሆነ በብዛት ወጣት የሆነ ህዝብ ለኢኮኖሚው ትልቅ አስተዋጽኦ ያደርጋል በዲማንድም ሳይድ ስናየው በአቅርቦቱ በፍላጎትም አንፃር ስናየው ማለት ነው እና እነዚህን ወጣቶች ለበደንብ ኢንጌጅ ለማድረግ በዚህ በፕላኑ ላይ ምን ለየት ያለ እነሱ ላይ ፎከስ ያደረገ ምን አይነት እቅድ አለ በመጀመሪያ ደረጃ በኢትዮጵያ ውስጥ እነዚህ የህዝብ ቁጥር እየጨመረ መምጣት ሁለት ገጽታ ነው ያለው ጥቅምም አለው ጉዳት ብቻ አይደለም ከዚህ ቀደም እንደተገለጸው ሆድ ብቻ ይዞ የሚመጡ ሳይሆን እጅም ይዞ ነው የሚወለዱት እና ለእድገቱ አስተዋጽኦ ያደርጋሉ። የኢትዮጵያ ህዝብ የዛሬ 25 ዓመት ያድግ የነበረው በአመት በ3% ነው ነበር። አሁን ልማቱ እድገቱ ነው ወደ 2.3% የእድገት አመታዊ መጣኔውን ዝቅ ያደርገው። ያፍ መሆኑ ግን የህዝብ ቁጥሩ እየጨመረ ነው እና በዚህ በሚጨምረው የህዝብ ቁጥር ውስጥ ወጣቶች በብዛት አሉ። የመጀመሪያው ነገር መንግስት በዚህ 5 አመት ትኩረት የሰጠው ነገር ወጣቶች ስራ ብቻ አይደለም የሚፈልጉት መታወቅ ያለበት ወጣቶች ከመንግስት ጋር የሚገናኙባቸው ኢንተራክት የሚያደርጉባቸውን ሁኔታዎች ጭምር ይፈልጋሉ በስራ በማግኔት መልክ ብቻ ሳይሆን በማህበራዊ ጉዳዮችም ላይ እነሱ ቦታ እንዳላቸው መደመጥ እንዲችሉ ወጣቶች ያላቸውን ፍላጎት በትክክለኛው መደመጥ በሚችሉበት ቻናል እንዲደመጡም ሁኔታዎች መፍጠር ያስፈልጋል ኢንጌጅመንት ያስፈልጋል ስለዚህ ከስራ ባልተናነሰ እንዲያውም የባሰ ቢየም ገምተው እኔ ይሄን ሁኔታ መፍጠር ነው መንግስት አሁን በመጪው 5 አመት አንዱ ከወጣቶች ጋር በተቻለ መጠን ኢንጌጅ ሊያደርግ የሚችልበትን ሁኔታዎች መፍጠር ነው አንድ ራሱን የቻለ ለብቻው የስፖርትና የወጣቶች ሚኒስቴርም የተቋቋመው ለዚህ ነው ሁለተኛው ከስራ አንፃር 2 ሚሊዮን ህዝብ በየአመቱ የሚወለድ ከሆነ በዛው ልክ 2 ሚሊዮን ህዝብ ለስራ ይበቃል ማለት ነው በአማካይ ሲታይ በየአመቱ ይሄ 2 ሚሊዮን ህዝብ በአብዛኛው ስራ የሚያገኘው በከተሞች ውስጥ ሊሆን አይችልም ምክንያቱም የኢኮኖሚው አብዛኛውን ሰው የቀጠረው 85% ገጠር ከመሆኑ አንፃር በግብርና ላይ የሚመጣው ቅድም ያልነው ምርታማነት እየጨመረ ሲሄድ በግብርና ውስጥ
ኑሮው የሚሻሻልበት ነገር መፈጠሩ አይቀርም። ሁሉ አድሮ ግን ከግብርናው ሰው በትምህርትና በመሳሰሉት በከተማው ፍላጎት መጠን ሲወጣ ደግሞ ለሱ ከተሞች ውስጥ በገጠርም አካባቢ በዘመናዊ ዘርፍ በትባል ነው መቀጠር የሚኖርበት ሁኔታ ይኖራል ማለት ነው። የመጀመሪያው ግብርና መሆኑ አይቀርም። 2 ሚሊዮን ሰው በአንድ አመት ለመቀጠር የሚያስችል ከግብርና ውጪ ዘርፍ ኢትዮጵያ ፈጥራለው ብላ ብታስብም ቀላል አይሆንም። የመጀመሪያው ግብርና ሆኖ የሚቀጥለው ስትልቁ ምንድነው? ትልቁ በኢትዮጵያ ውስጥ ሰው ሊቀጠር የሚችልበት በጥቃቅንና በአነስተኛው ዘርፍና በስራ ራሳቸው ፈጣሪነት ነው ሊቀጠሩ የሚችሉት። በሶስተኛ ደረጃ በግል ባለሀብቱ ዘርፍ ነው ሊቀጠሩ የሚችሉት። አራተኛ ነው መንግስት እና የመጨረሻ ነው የሚሆነው ማለት ነው የመንግስት መስሪያ ቤት የቅጥር እድል። በእንደዚህ አይነት ተዋረድ ዘርፎቹን እናሳድጋለን ሲባል ዘርፎቹ ዝም ብለው ብቻቸውን ገንዘብ የሚያመጡ ሳይሆን ሰው ቀጥረው ነው። ስለዚህ የግብርና ምርታማነትና ግብርና ያድጋል ቅድም ባልኩት ሶስት ቦታዎች ተከፍሎ በአነስተኛ ይዞታም በሰፋፊ እርሻዎችም በነዚህ ሃይ ቫሊ ክሮፕስም ሰው ይቀጥራል ማለት ነው። ይሄንን ማስፋፋት ሰው ለመቅጠር ነው። ቀጥሎ በትልቁ አሁን ከትምህርት ቤት የሚወጡ ወጣቶች በመንግስት መስሪያ ቤት ለመቀጠር ብቻ ሳይሆን በጥቃቅንና በአነስተኛ ራሳቸው መቅጠር የሚችሉበት ከዛም አልፎ ራሳቸው ስራ መፍጠር ብቻ ሳይሆን ሌሎች ጥቃቅንና አነስተኛ ኢንዱስትሪዎችን የፈጠሩ እንዲቀጥሯቸው፣ ሌላው በግል ባለሀብት የተፈጠሩ ከፍተኛና መካከለኛ ኢንዱስትሪዎችና መንግስት ነው የሚሆነው። መታወቅ ያለበት ኢትዮጵያ በእንደዚህ አይነት ሁኔታ ባለፈው የአምስት ዓመት እቅድ እስከ 4 ሚሊዮን ሰው በጊዜያዊ ስራዎችና ከዛ ባለፈ ሰው ተቀጥሯል። ይሄ ትልቅ ነገር ነው። እዚህ አንቺ ያለሽበት አገር ትልቁ የዓለም ቀጣሪ ኢኮኖሚ የሚባለው በአመት ለመቅጠር የሚችለው በየወሩ ወደ 150 እስከ 160 ሺህ ሰው ነው የሚቀጥረው። እንግዲህ ይሄ ትልቁ ኢኮኖሚ በዚህ ልክ አዳዲስ ስራዎች መፍጠር ከቻለ የኛ ለመፍጠር የሚችለው ከዛ ብዙ ያነሰ በሆነበት ሁኔታ አሁን ሰው ስራ እየፈጠረ ያለበት ሁኔታ ትንሽ ነው ማለት አይደለም። ግን በዚህ ማቆም የለብንም። እንደተባለው የተጠራቀመ የሰው የስራ ፍላጎት ባልተመለሰበት ችግር ነው የሚሆነው እና እነዚህ አራት የለያየኋቸው ዘርፎች በሚፈጥሩት የሰው መቅጠር ሁኔታ ላይ መንግስት በትጋት መስራት አለበት። ከዛም በላይ ሰውን በዛ በስራ ብቻ በመቅጠር ሳይሆን አብሮ ኢንጌጅ በማድረግም ነው ወጣቶችን የማህበረሰቡ አካል ማድረግ ይቻላል። እሺ፣ እንደው ከወጣቱ ሳንወጣ በትምህርት ረገድ ቅድም እንደጠቀሱት በጣም ትልቅ ለውጥ ተደርጓል። ብዙ ተሰርቷል። የመጀመሪያና የሁለተኛ ደረጃ ትምህርት ቤቶች የሚገቡ ተማሪዎች ቁጥር በደንብ ጨምሯል። የሴት ተማሪዎች ቁጥር በሁሉም ደረጃ ጨምሯል። ብዙ ኮሌጆች፣ ዩኒቨርሲቲዎች ተከፍተዋል። ነገር ግን ትንሽ የቆየም ቢሆን የ2006 በፈረንጆቹ አቆጣጠር የተገኘ ዴታ እንደሚያሳየው የመጀመሪያ ትምህርት ቤት ለመግባት እድሜያቸው ከደረሱት ውስጥ ተመዝግበው የሚገቡት ወደ 85% እንደሆኑ ነው። ይሄ ከሌላው አፍሪካ ጋር ሲወዳደር ተመጣጣኝ ነው፣ አቨሬጅ የሆነ ነምበር ነው። ነገር ግን አንደኛ ደረጃን ጨርሰው የሚወጡት ቁጥሩ በጣም ትንሽ ነው፣ ወደ 48% የሚሆነው ነው። ከዛ ደግሞ ወደ ሁለተኛ ደረጃ ደግሞ የሚገቡት ከዛ ያነሰ ነው፣ ወደ 30% አካባቢ ነው። ነገር ግን አሁን በ2014 ላይ የወጣ የዓለም ባንክ ዴታ የሚያሳየው እድሜያቸው ከ15 እስከ 24 ዓመት ከሆኑት ውስጥ ኢትዮጵያ ውስጥ ተማሩ የሚባሉት የዩዝ ኤጁኬሽን ሬት የሚባለው ማንበብ መጻፍ ቁጥር ካልኩሌት ማድረግ የሚችሉት ወደ 55% የሆኑት ብቻ ናቸው። ይህንን ቁጥር በኬንያና በኡጋንዳ በሱዳን ስናየው ወደ 80-82-87% ድረስ ሁሉ ይደርሳል። ና አጠቃላይ ከሰሃራ በታች ያሉት አፍሪካ ሀገሮችን ስናይ ወደ 77% ነው። ና እዚህ ጋር ይሄ የተማሪዎች ከትምህርት ቤት እያቋረጡ መውጣት እንደ ትልቅ ችግር መታየት ያለበት ይመስለኛል። ምክንያቱም የምንወዳደረው ከአካባቢያችንም ካሉ ሀገሮች ጋር ነው። ና ወደፊት ለምንፈልገው እድገት ትልቅ ተጽዕኖ ሊፈጥርብን ይችላል። ና እዚህ ጋር አስተያየቱን መስማት ፈልጋለሁ። የቁጥሮቹን ትተን በአጠቃላይ
ቁጥሮቹ የሚናገሩት ነገር ላይ የምስማማው በኢትዮጵያ ውስጥ ትምህርት በተለያዩ ደረጃዎች የሚያቋርጡ በብዛት አሉ የሚለው ነገር እስማማለሁ ትክክል ነው። ይህ አይነት ሁኔታ የትምህርቱን አገልግሎት ኢኮኖሚያዊ ያደርገው በተወሰኑ ሰዎች ላይ ኢንቨስት እናደርግና በመሐል የሚያቋርጡት ዋናው መስሎ የሚታየኝ እኔ ለምንድን ነው ትምህርታቸውን የሚያቋርጡት የሚለው ነገር መልስ መስጠት ነው። ትምህርቱን ማስፋፋት ማቆም ሳይሆን የሚያቋርጡትን በየደረጃው ምክንያቱን አውቆ ወደ ትምህርት ቤት ሊመለሱ የሚችሉበትን እነሱን በመሰረቱ ትምህርት እንዲያቋርጡ ያደረጋቸውን ነገር መፍትሄ መስጠት ነው። አንደኛው በሴቶች ሁኔታ ላይ ትምህርታቸውን እንዲያቋርጡ የሚያደርገው የማህበራዊ ሁኔታችን በተለይ ወደ ሁለተኛ ደረጃ ትምህርት በሚሸጋገሩበት ጊዜ ከሚኖሩበት አካባቢ ራቅ ብለው የሚሄዱ ወጣት ልጃገረዶች ለጠለፋ ይዳረጋሉ ወይ ላልታሰበና እነሱ ቤተሰብ ላልመረጠው ጋብቻ ይዳረጋሉ ብለው ስለሚሰጉ ከዚህ የመጣ ከማህበራዊ ሁኔታው የመነጨ ችግር እንዲያቋርጡ ያደርጋቸዋል። ይሄንን ማህበረሰቡን በማስገንዘብ ከሁሉ በላይ ደግሞ እነሱ ወደሚኖሩበት አካባቢ ትምህርት ቤቱን በማቃረብ ብቻ ነው መፍትሄ ሊሆን የሚችለው። ማህበረሰቡን በማስገንዘብ ደረጃ ባለፉት 3-4 አመታት በብዙ ቤት ለቤት ህብረተሰቡ ሊገነዘብ እንዲችል በማድረግ ይሄን ችግር አድሬስ ለማድረግ እየተሞከረ ነው። ስለዚህ አንደኛው ምክንያት ይሄ ነው። ሁለተኛው ልጆች ትምህርታቸውን የሚያቋርጡበት የቤተሰብ የነዚህን ልጆች ጉልበት ለኑሯቸው ለክፋት ሳይሆን ለኑሯቸው የመፈለግ ነው። ቤተሰብ አብሮ በእርሻ ጊዜ የነዚህን ልጆች የጋራ የቤተሰብ ጉልበት ይፈልጋል። በዛ ምክንያት ሊያቋርጡ ይችላሉ። እና እንደዚህ አይነቶቹንም በተመሳሳይ የነዚህን ሰዎች ኢኮኖሚያዊ ችግር በልማት ውስጥ ነው መመለስ የሚቻለው። ቤተሰብ ግን ከተገነዘበ የነዚህ ልጆች መማር ጠቀሜታውን በማሳየት እነዚህ ልጆች በተቻለ መጠን ወይ የግማሽ ቀን ትምህርታቸውን በሚማሩበት ሁኔታ እና በመሳሰሉት ችግሩን እንዲቃለል የማድረግ ነው። ማህበራዊ ችግሩ ከራሱ በእድገት ውስጥ የሚፈታ ነገር ነው የሚሆነው። ትልቅ ተስፋ የሚሰጠውና የሚያስደስተው በአጠቃላይ በኢትዮጵያ ውስጥ ትምህርት ቤት መስፋፋቱ የተወሰኑ ከትምህርት ገበታቸው የሚያቋርጡ ቢኖርም በብዛት ደግሞ እንዲማሩ አግዟል እና ከነዛ ወደኋላ እንዳይቀሩ ማህበራዊና ኢኮኖሚያዊ ችግራቸውን እየፈቱ ወደዛው እንዲገቡ ማበረታታት ነው መፍትሄው። አንድ የመጨረሻ ጥያቄ አለኝ። እሱ ምንድነው? ባለፉት 5 አመታት ብዙ መሰረተ ልማቶች ተሰርተዋልና ከነዚህም ውስጥ ብዙ መንገዶች ተሰርተዋል፣ የኃይል ማመንጨት ስራዎች ተሰርተዋል፣ ባቡር ራሱ አዲስ አበባ ውስጥ ሜትሮ ገብቷል፣ እንዲሁም ደግሞ ከአዲስ አበባ ድሬዳዋ መሄድ እንዲሁም ደግሞ ትልቅ ባቡር ራሱ ተሰርተዋልና ይህንን መሰረተ ልማት ለግንባታ ለመቀጠል በሚቀጥሉት 5 አመታት ምን አይነት እቅድ አለ? ምክንያቱም ይሄ በጣም አስፈላጊና ኢኮኖሚውን በደንብ ሊለውጥ የሚችል ነገር ስለሆነ ምን ተጨማሪ እቅዶች አሉ? በጣም ሰፊ እቅድ ነው ያለው። እንዲያውም ብዙ ጊዜ መንግስት በአንዳንድ የሚተቹ ሀገሮች የሚወቀስበት ነው። ከመጠን በላይ በመሰረተ ልማት ላይ ወጪ እያወጣ ነው፣ ከአቅሙ ጋር የማይመጥን ወጪ እያወጣ ነው በሚል የሚተችበት ነው። ግን በመንግስት በኩል ያለው ጽኑ እምነት ኢትዮጵያ እንድትደህይ ካደረጋት ነገሮች አንዱ በቂ የመሰረተ ልማት አለመኖር ነው። በሰዓታት ከመንገድ እየራቀ ያለ ህዝብ ስለሆነ ለመጪዎቹ ጊዜያት በእነዚህ በተጠቀሱት ዘርፎች በሙሉ ከፍተኛ ኢንቨስትመንት ነው የሚካሄደው። በህዝብ ተሳትፎ የሚደረጉ አሉ። ለምሳሌ የገጠር መንገዶች ባንስ የመሳሰሉትን በተመለከተ በመንግስት ብቻ ደግሞ የሚፈጸሙ አሉ። የመብራትን በተመለከተ ያለው እቅድ ወደ 17000 ሜጋዋት ከፍ ለማድረግ ነው። ይሄ ማለት አሁን
የህዳሴ ግድብ በሚያልቅበት ጊዜ ምን ደርስበትን 10000 ገደማ የሚሆን ሜጋዋት ወደ 17000 ማሳደግ በጣም ትልቅ ነው። በባቡር ሐዲድም በመናገኘው የፋይናንስ አቅም እና በመናገኘው የብድር አቅም ከራሳችንን በመናመነጨው ፋይናንስ ላይ ተመስርቶ ሌሎች አዳዲስ መስመሮችን የመጀመርና ቀደም ሲል ለማድረስ ታስቦ የነበረው ወደ 2400 ኪሎ ሜትር ነው። እነዚህን ደረጃ በደረጃ የማሳደግ ነው። ወደ ተቀሩት የአገሪቱ ክፍሎች የሚሄዱትን መስመሮች የማስፋት ከወደብ የሚመጣውም ከነዚህ ጋር የሚተሳሰርበትን መንገድ የመፍጠር ነው የሚሆነው ማለት ነው። በመሰረተ ልማት አገሪቱን የማገናኘት በመንገዶች ከ100 ሺህ ኪሎ ሜትር በላይ ያለውን አሁንም የማስፋት ነው የሚሆነው። የገጠር መንገዶችንም እያንዳንዱን የገጠር ቀበሌዎች ማድረስ የሚችልበትን ሁኔታ የመፍጠር የመደረጅ መንገዶቹ ደረጃ አንድ አይነት አይደለም የሚሆነው። የገጠር የመዳረሻ መንገዶች እንዲሁ በክረምትና በበጋ ማሳለፍ የሚችሉ ሆነው ጠባብ መንገዶች ሊሆኑ ይችላሉ። ግን ከዋና ዋና መንገዶች ጋር የሚገናኙበትን ሁኔታ የመፍጠር ነው። ስለዚህ የመሰረተ ልማት ማስፋፋቱ በሁሉም ዘርፍ የሚቀጥልና የሚስፋፋ ይሆናል ማለት ነው። ፕላኖቹ በአብዛኛው ቀደም ሲል የተጀመረው የቴሌኮሙኒኬሽን ቀደም ሲል የተጀመረውን የማስፋት የመብራት ኃይልም ቀደም ሲል የተጀመረውን የማስፋት ይሆናል። እንደ የመብራት ኃይል ላይ ሊድና ብዙ የግድቦች እየተሰሩ እንደሆነ ይጠቀሳል። ብዙ የማመንጨትም ኃይል እንዳለን ይነገራል። ነገር ግን በስርጭት ደረጃ ስናየው አዲስ አበባ ውስጥ ራሱ ብዙ የመብራት መቋረጦች ይካሄዳሉና ይሄኛው ነው። ይሄ ምክንያቱም የኢንዱስትሪ ላይ የምናተኩር ከሆነ ኢኮኖሚውን ለማሳደግ ይሄ ፓወር ሰፕላይ የምንለው ነገር በጣም ትልቅ ፋክተር ነው እና እንዴት ነው ይሄንንስ አድሬስ የምናደርገው? እንትን ማመንጨት ከቻልን እንዴት አድርገን ነው ተጠቃሚው ጋር በአስተማማኝ ሁኔታ ማድረስ የምንችለው? እሱ ላይ የተሰጠ ልዩ ትኩረት አለ ወይ? ምክንያቱም የሚያስፈልገው ይመስለኛል ችግሩ የኃይል እጥረት በማመንጨት ላይ ብቻ ሳይሆን የኛ የመሰረተ ልማት በተለይ በኃይል አቅርቦት በኩል ያለው ችግር ጥራት ያለው አገልግሎት መስጠት አለመቻል ነው። ጥራት ያለው አገልግሎት ማለት የማይቆራረጥ ተከታታይነት ያለው ኃይል ማቅረብ፣ የኃይል አቅርቦቱም ደግሞ ከፍ ዝቅ የማይልና የተለያዩ መብራትን አገልግሎት የሚፈልጉ እቃዎችን የማያበላሽ መሆን መቻል አለበት። ስለዚህ የተሟላ የኃይል አቅርቦት መሰረት አለኝ የሚባለው ይሄ ሲሆን፣ የተስተካከለ የኃይል አቅርቦት እና ደግሞ የማይቋረጥ ይሄን በማድረግ ችግር አለብን እንደ ሀገር። ይሄንን ባይኖር ነው የሚገርመኝ፣ እኔ በኖሩ አይገርመኝም። ምክንያቱም ኃይል በዚህን ያህል መጠን መላ ሀገሪቱ ላይ ስናዳርስ የዚህ አይነት ችግሮች ቢኖሩ አይገርምም። ስለዚህ ይሄን ችግር ለማቃለል መንግስት የሚከተለው አንደኛው ኃይል በማመንጨት ላይ በቂ ኃይል ማመንጨት ነው። በቂ ኃይል ካልመነጨ ጥሩ የኃይል ማስተላለፍ፣ ኃይል የማከፋፈል ነገር ቢኖርንም ኃይል ካልመነጨ ዋጋ የለውም። ስለዚህ የኃይል ማመንጨቱን አስተማማኝ ማድረግ 17000 ሜጋዋት የኃይል ማድረስ ብዬ ያልኩት የኃይል ማመንጨት አቅማችን ነው። ኃይል ከመነጨ በኋላ ደግሞ የማስተላለፍ አቅማችን አለ። ይሄ የማስተላለፍ አቅማችን አንዳንድ ቦታ ላይ የማስተላለፍ ማነቆ ባለበት ይህንን ችግር ለመፍታት የሚያስችል ጥናት ተደርጓል። ባለፈው 5 ዓመት አንዱ እነዚህን ነገሮች በደንብ አስተካክሎ የችግር ቦታዎቹን የመለየት ነው። ከዛ በየቦታው ደግሞ የኃይል የሰብስቴሽንስ የሚባሉ አሉ። በትክክል እነዚህን የመገንባትና የስርጭት መስመሮቹን የተሟላ ማድረግ፣ አንዳንዱ ያረጀ መስመር ነው፣ አንዳንዱ ደግሞ ከፍተኛ ጭነት ስላለበት እነዚህን ከፍተኛ ጭነት ያለበትን መስመር ፈታ ፈታ ማድረግ ነው። እነዚህን ለምሳሌ በአዲስ አበባ በምሳሌ የተጠቀሰው ከ1 ቢሊዮን ዶላር ያላነሰ ነው የሚፈልገው የዚህ አይነቱ ስራ። ይሄ ራሱ ከፍተኛ ኢንቨስትመንት ነው። ስለዚህ ኢንቨስትመንቱ በአጭሩ ኃይል የማመንጨት ሁኔታችን የማሻል ብቻ ሳይሆን የስርጭት መስመሩንም የማስተካከል ነው። ለመናገር ግን የምፈልገው ይሄ በአንድ ጊዜ የሚያልቅ አይደለም። ሁሉን መላ ሀገሪቱን በአንዴ የሚያረካ አይደለም። የኃይል እድገታቸው ከጊዜ ወደ ጊዜ እየጨመረ የሄዱ ሀገሮች የዚህ አይነት ችግር ውስጥ ነው ያለፉት። እዚህ ውስጥ ማለፋችን አይቀርም።
በጊዜ ሂደት ግን አምና ከነበረው ዘንድሮ የሚሻልበት ሁኔታ እየፈጠሩ የመሄድ ነገር ነው ማረጋገጥ የሚገባውና ይሄንን ለማረጋገጥ የሚያስችል ዝግጅት እየተደረገ ስለሆነ ይሻሻላል ብዬ ተስፋ አደርጋለሁ ይወገዳል ብዬ ቃል አልገባ ደሞ አንድ ልጨምርና በሚቀጥሉት እንግዲህ 5 አመታት ላለው እድገት አንድ ወሳኝ የሆነ ነገር ቢኖር ምንድነው ኢንቨስትመንት ነው የውጭ ሀገሮች የውጭ ኢንቨስተሮችም የሀገር ውስጥ ኢንቨስተሮችም በሀገር ውስጥ ብዙ ኢንቨስት ቢያደርጉ ጥሩ እድገታችን ይደግፍልናል ብያምናለሁ ያ ጥያቄ ምንድነው የሀገር ውስጥ ኢንቨስተሮችን እንዴት ነው የምናሳትፈው በውጭ ያሉ ደግሞ ኢትዮጵያውያን ወይ ዳያስፖራ የሚባለውን እንዴት ነው የምናሳትፈው ከዛ ደግሞ በሶስተኛ ደረጃ ደግሞ የውጭ ኢንቨስተሮችንስ እንዴት ነው አትራክት የምናደርገው በኢንቨስትመንት ውስጥ ለአንድ ሀገር ዋናው ተስፋ የሀገር ውስጥ ኢንቨስተር ነው በአገሪቷን ለማልማት የትኛውም ሀገር በውጭ ኢንቨስትመንት ላይ ተመርኩዞ ያደረገ የለም ዋናው የሀገር ውስጥ ኢንቨስትመንት ነውና የኢትዮጵያ መንግስት የሀገር ውስጥ ኢንቨስተሩን ከውጭው ኢንቨስተር በተለየ ለመደገፍ የተለየ ድጋፍ የሚሰጥ ሀገር ኢትዮጵያ ነው በተወሰኑ ዘርፎች የውጭ ኢንቨስተሮች እንዳይሳተፉ የሀገር ውስጥ ብቻ ኢንቨስተሮች እንዲሳተፉም የሚያደርገው በዚህ ነው በንግድ ዘርፍ ለምሳሌ ውጭ አይሳተፉ ስለዚህ የሀገር ውስጥ ባለሀብትን ከብድር አቅርቦት እንደዚህ አሁን ከሚዘጋጁ የኢንዱስትሪ ፓርኮች ውስጥ በማስገባት የተለያዩ የሚያስቸግሩ ጥልፍልፎችን በመፍታት የሀገር ውስጥ ባለሀብትን መደገፍ የመጀመሪያው የመንግስት አላማ ነው የመጀመሪያው ኢንቨስትመንትን በማበረታታት ሁሌም መሆን ያለበት ይሄ ነው ምክንያቱም ሌላ ሀገር የለውም የሀገር ውስጥ ባለሀብት ያ የሀገር ውስጥ ባለሀብት ችግር ቢመጣ ሀገሩን ጥሎ አይሄድም ስለዚህ ያ አገር የሱ አገር ስለሆነ በዛ አገር የሚያደርገው ኢንቨስትመንት አገሪቱን መልህቅ ሆኖ የሚይዝ ነው ስለዚህ መንግስት ለዛ ባለሀብት ከባንክ ብድር ጀምሮ እስከ ሁኔታዎች ማመቻቸት የተሻለ ነገር ያደርግለታል ማለት ነው አንደኛ የውጭ ባለሀብት ለኢትዮጵያ የሚያስፈልገው የተለየ አቅምና ችሎታ ስላለው ነው ሁለት ነገር አለው የውጭ ባለሀብት የኛ አገር ባለሀብት የሌለው ነው ዓለም አቀፍ የገበያ ግንኙነት አለው ካፒታል አይደለም ሁለተኛው ትልቅ ችሎታው ቴክኖሎጂ አለው የኛ ሰው የሌለው እነዚህን ሁለቱን ስላለው ወደ አገር ውስጥ ባለሀብት የውጭቶችን የምንስበው የኛ ባለሀብት ሁሉ አድሮ ከነዚህ የገበያ ግንኙነቱንም መስመር ያውቅበታል እንደዚሁም ከዛ አልፎ ቴክኖሎጂውን ይዞ የመጣውን ደብቆ ሊያስቀር አይችልም ከዛ የገባ ሰራተኛ ይዞ ወደ ሌላኛው የኛ ሰው ጋር ሊሄድ ስለሚችል ለዚህ ነው ስለዚህ የውጭ ባለሀብትን ወደ ኢትዮጵያ የምንጋብዝበት የአገር ውስጥ ባለሀብትን ከምንጋብዝበት ጋር የሚወዳደር አይደለም ማለት ነው ተፎካካሪ አይደለም ተደጋጋፊ ነው በሶስተኛ ደረጃ የትውልድ ኢትዮጵያውያን በሁሉ ዘርፍ ይችላሉ ማለት አይደለም በሚችሉበት ዘርፍ ግን ለመግባት የሚያስችላቸው እድል አለ እና ይሄንን ተጠቃሚ ሊሆኑ የሚችሉበት መንገድ ምንድነው አንደኛው በውጭ ሀገር ባሉ ኤምባሲዎች አማካይነት ያሉ የኢንቨስትመንት እድሎች ምን ምን እንደሆኑ እንዲያውቁ ይደረጋል ቀጥሎ ወደ ሀገራቸው ሄደው ኢንቨስት ከማድረጋቸው በፊት ዝም ብሎ በአይን በዙሪያው አይተው ሳይሆን ፕሮጀክት አዘጋጅተው እንዲሄዱ ፕሮጀክት አዘጋጅተው ሲሄዱ ጊዜያቸውን ይቆጥባሉ ፕሮጀክት አዘጋጅተው በሚሄዱበት ጊዜ በተመረጠና በታሰበበት ቦታ ለመግባት ይችላሉ ይሄንን ለማድረግ እንዲችሉ ያደርጋል ምክንያቱም ፖሊሲ አውጥቶላቸዋል እንደ አገር ቤትም ከሄዱ በኋላ እነሱን የሚደግፍ በውጭ ጉዳይ ውስጥ ዘርፍ ተቋቁሟል ስለዚህ ሶስቱም በየዘርፋቸው በኢንቨስትመንት እንዲሳተፉ ምክንያቱም የኛ ስርዓት ውሎ አድሮ የግል ባለሀብቱ የበላይነት ኖሮት ኢኮኖሚውን የሚመራበት ሁኔታ የሚፈጠር ነው አሁን ነው መንግስት ሊመራው ይገባል የሚባለው እንጂ ሁሉ አድሮ እንደዛ ነው መሆን ያለበትና ለዛ የሚሆን መሰረት የሚጥል የኢንቨስትመንት እቅድና የድጋፍ ስኪም ተዘጋጅቷል ለማለት ነው በጣም ጥሩ እጅግ በጣም አመሰግናለሁ ፍቃደኛ ሆነው እዚህ የሁለተኛው እድገትና ትራንስፎርሜሽን ፕላን ላይ እንደዚህ
ሰፋ ያለ ውይይት እንድናደርግ እዚህ ቢሮ እንድንገኝ ስለፈቀዱልን እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ኦኬ፣ አመሰግናለሁ።